የኢትዮጵያ ምድር ባቡር ኮርፖሬሽን የሀገሪቷን የወጪ ገቢ ንግድ ለማቀላጠፍ የጉላ ጥቅም እንዳለው የታመነበትን ከአዲስ አበባ ጅቡቲ የሚወስደውን የባቡር መንገድ ስራ ለማስጀመር መቃረቡን ተከትሎ ከተለያዩ መገናኛ ብዙሃን የተውጣጡ ባለሙያዎችን አስጎበኘ። ከአዲስ አበባ እስከ ጅቡቲ ያለው በሁለት ኮንትራክተሮች ነው የተሰራው። የመጀመሪያው በሲአርኢሲ በሚባል ድርጅት የሚሰራው ከሰበታ እስከ ሜኤሶ ያለው የመጀመሪያው 342 ኪሎ ሜትር ነው። የሚቀጥለው ከሜኤሶ እስከ ደወሌ ድረስ ያለው 339.1 ኪሎ ሜትር ደግሞ ሲሲኤሲሲ በሚባል ኩባንያ ማካይነት ነው እየተገነባ ያለው። አዲስ አበባ ተነስቶ እስከ ጅቡቲ ደዋሌ የሚደርሰውና የ656 ኪሎ ሜትር እርዝማኔ ያለው የባቡር መስመር የአራት አመታት የግንባታ ጊዜ ታቅዶለት በተሰጠው የጊዜ ገደብ መጠናቀቁ በእለቱ ሲገለጽ፣ የህዝብና የእቃ ማጓጓዣ ግልጋሎት የሚሰጡ ዘመናዊ ባቡሮችንም ማካተቱ ተነግሮለታል። ባቡሩ 16 ትልልቅ ጣቢያዎች፣ 30 የመንገደኛ ማጓጓዣ ተጎታች ባቡሮች፣ 1100 የጭነት ተጎታች ባቡሮች እንዳሉት የተገለጸ ሲሆን የመንገደኛ ማጓጓዣ ተጎታቾቹም በውስጣቸው ሁለት የካፍቴሪያ አገልግሎት የሚሰጡ ክፍሎችን እንዲሁም በተለያየ ደረጃ የተዘጋጁ አማራጮችን እንደተካተቱበት ተገልጿል። 1100 ተጎታች ባቡሮች አሉን ብለናል። የጭነት ማጓጓዣዎቹ ድሬዳዋና ጅቡቲ ወደብ ላይ ናቸው። ከ800 በላይ የሚሆኑት ፈሳሽ ጭነት የሚያጓጉዙት፣ ደረቅ ጭነት የሚያጓጉዙት፣ ከደረቅ ጭነትም ደግሞ ብትን ጭነት የምንለው የቁም ከብት አለ፣ አትክልት፣ ፍራፍሬ፣ አበባ የሚያጓጉዙት ጅቡቲ ላይና ድሬዳዋ ላይ ነው ያሉት ማለት ነው። ድሬዳዋ ላይ ከ800 በላይ የሚሆኑት ድሬዳዋ ገብተዋሉ ማለት ነው። ቀጣይ ኤሌክትሪኩ ከአዳማ ወደ ታች ክፍት ሲሆን እንደዚህ በተመሳሳይ እነሱንም እናያለን ማለት ነው። ከነዚህ ውስጥ ለአትክልትና ለአበባ ለፍራፍሬ ተብለው 10 የሚሆኑ በሪፍሪጅሬተር ያላቸው ተጎታች ወይም ደግሞ ዋገኖች እንደዚሁ ጅቡቲ ወደብ ላይ ይገኛሉ። ከአዲስ አበባ አንስቶ ጅቡቲ ወደብ ላይ የሚያገናኘው የባቡር መስመር ተጓዦችን ይዞ ከመሄዱ ባለፈ የእቃ ማጓጓዣ ባቡሮችንም አካቷል። በዚህም ከዚህ ቀደም ከጅቡቲ ወደብ ላይ አንስቶ አዲስ አበባ እቃ ለማድረስ የሚወስደውን ጊዜ 50% እንደሚያቃልልም ይጠበቃል። በቅርቡም ለማስመረቅ በዝግጅት ላይ ነው። አሁን የሙከራ ጉዞ እያደረግን ነው። የባቡር መስመሩ የወጪ ገቢ ንግድን ከማቀላጠፉ ባሻገር በተዘረጋበት አቅጣጫ በሚገኙ የተለያዩ መዳረሻዎች ላይ ተጓዦችን በማድረስ ረገድ በሌሎች የመጓጓዣ አገልግሎቶች ላይ ያለውን ጫና እንደሚቀንስም ይታመናል። በዚህም ቀናት ይወስድ የነበረውን ከአዲስ አበባ እስከ ጅቡቲ የሚደረገውን ጉዞ በሰዓታት ጊዜ ውስጥ ማሳጠር መቻሉም ተነግሮለታል። ይህ የባቡር መስመር ለወጪ ገቢ ንግድ እንቅስቃሴ መቀላጠፍ ሁነኛ ሚና እንደሚኖረውና በቀጣይነት ሊሰሩ ለታቀዱትና በግንባታ ሂደት ላይ ለሚገኙት 7 የሀገር ውስጥ የባቡር መስመሮች መገናኛ መስመር በመሆን ከወደብ ወደ ተለያዩ የሀገራችን ክልሎችና ከተሞች የመጓጓዝ አገልግሎትን እንደሚሰጥም ተጠቁሟል። የዚህ ወሳኝ መስመር ግንባታ ሌሎች ኢትዮጵያ ውስጥ የሚሰሩትን ፕሮጀክቶች ኔትወርክ በማድረግ ማለት ነው። አሁን ይሄ ትራንስባውንደሪ ነው፣ ከወደብ ጋር ይገናኛል። ከወደብ ጋር ከመጣ በኋላ አዋሽ ወልዲያ ፕሮጀክት አለ፣ ወልዲያ መቀሌ ፕሮጀክት አለ። እነሱ ሲያልቁ አዋሽ ላይ ታጥፎ ወደ ወልዲያና ወደ መቀሌ ወደ ሰሜኑ የሀገራችን ክፍል የሚሄድበት ሁናቴ ነው ያለው። ሌሎቹም ፕሮጀክቶች ከዚህ ጋር እየተቀጠሉ ነው የሚሄዱት። አሁን ከአዲስ አበባ ተነስተን አዳማ ጣቢያ ላይ ደርሰናል። 656 ኪሎ ሜትሮችን የሚያቋርጠው ይህ የባቡር መንገድ ተጓዦችን ደረቅና እርጥብ የጭነት አገልግሎቶችን በማካሄድ ከአዲስ አበባ ጅቡቲ፣ ከጅቡቲ አዲስ አበባ በተለይም ደግሞ ከፖርት ላይ ወደ ከተማ የሚገቡትን እቃዎች፣ ቁሳቁሶች ጉዞ በማፋጠን ረገድ የሀገሪቷ ኢኮኖሚ ላይ ትልቅ አስተዋጽኦ ይኖረዋል ተብሎ ይታሰባል። የመንገደኞች ማጓጓዝ አገልግሎት የሚሰጠው ባቡር 3 ደረጃዎች ያሉት ሲሆን በአንደኛ ማዕረግ ቤተሰብን ለማጓጓዝ የሚሆን በር ተዘግቶ የሚኬድበት፣ ሁለተኛ ማዕረግ አልጋ ላይ ተኝቶ ለመጓዝ የሚያስችል ደረጃዎች ሲኖሩት፣ በሶስተኛ ማዕረግ ላይ የመቀመጫ ወንበሮች ተዘጋጅተውለት ተቀምጠው መጓዝ ለሚፈልጉ ደንበኞች በተለያየ አማራጭነት መቅረቡም ተገልጿል።
በመካከለኛ ፍጥነት ደረጃ የሚጓዘውና በሰዓት 120 ኪሎ ሜትር ርቀት መጓዝ የሚችለው ባቡር አገልግሎት ለመስጠት የሚያስችለው የመጠናቀቂያ ደረጃ ላይ መድረሱ ሲገለጽ በያዝነው ወር መጨረሻ ላይ በይፋ ተመርቆ ከ3 እስከ 6 ወራት ጊዜ ውስጥ የሙከራ ምልልስ በማድረግ ወደ ስራ እንደሚገባም ተነግሮለታል። የመጀመሪያው 115 ኪሎ ሜትር እስከ አዳማ ስቴሽን ያለው ዳብል ትራክ ወይም ባለ ሁለት ጥንድ ሀዲድ ነው። ከዛ ቀጥሎ ያለው 214.5 ኪሎ ሜትር ደግሞ በሲንግል ትራክ ወይም ባለ አንድ ሀዲድ ነው፣ እስከ ጅቡቲ ድረስ የሚሄደው ማለት ነው። ባቡሮች መተላለፍ ሲያስፈልግ ባለ ሲንግል ትራክ ላይ የተወሰነ ከሄደ በኋላ ፓሲንግ ሉፕ ይባላል። እዛ ፓሲንግ ሉፕ ላይ ባለ አራት ሀዲድ ይሆንና ስቴሽኑ ላይ ማለት ነው እንዲተላል አንዱ ይቆምና አንዱን ያሳልፈዋል መስመር ለቆለት ማለት ነው። እነዚህ ስዊች ሴንተር ናውትስ ምንላቸው ለመተጣጣፍ የሚያገለግሉ ቦታዎች አሉ እዛ አዳማ ላይ እና ያለን። ከዛ በሌላኛው መስመር ሲገባ ያኛው ያልፍና እንዲተላለፉ ይደረጋል። ከአዲስ አበባ አዳማ ድረስ ዳብል ትራክ እንዲሆን የተደረገበት ምክንያት በትራፊክ ምክንያት ነው። ከፍተኛ የትራፊክ የህዝብ ምልልስ የመንገደኞች አገልግሎቱ ተጠቃሚ በቀን ከ2000 ሰው በላይ ሊንቀሳቀስበት የሚችል ስለሆነ ያንን የህዝብ ምልልስና የትራፊክ ለማስተናገድ እንዲያስችል ተደርጎ ነው ባለ ጥንድ ሀዲድ እንዲሆን የተደረገው። ይህ ፕሮጀክት ከአዲስ አበባ ቀላል የከተማ ባቡር ቀጥሎ በኢትዮጵያ ባቡር ኮርፖሬሽን የተሰራ የባቡር መስመር ሲሆን 3.4 ቢሊዮን የአሜሪካ ዶላር ወጪ የተደረገበት የባቡር መስመር ግንባታ 70% የሚሆነው የፕሮጀክት በጀት ከቻይናው ኤግዚም ባንክ በተገኘ ብድር የተሸፈነ ሲሆን 30% የሚሆነው ወጪ በኢትዮጵያ መንግስት መሸፈኑም ተገልጿል። ይህ ዘመናዊ የመንገደኞችና የእቃ ማጓጓዣ ባቡር አገልግሎት መስጠት ሲጀምር በዋናነት በቻይና ባለሙያዎች የሚንቀሳቀስ ሲሆን ጎን ለጎን በአጋዥነት የሚሰሩ ኢትዮጵያውያን የተካተቱበትና ሙሉ በሙሉ በኢትዮጵያውያን ባለሙያዎች የስራ ክንግኑ እንዲካሄድም ከወዲሁ ባለሙያዎች እየሰለጠኑ እንደሚገኙም ተጠቁሟል።